ሰሞኑን ስንናገር እንደነበረው ምናልባት በደጋፊዎችም አማካኝነት መደናገጥ ነበረ። ጣሃቲዩብ ማሌሽ የከብቶች መንጋ ሳር እያሳየው ጉድጓድ ወስደዋል እንደሚባለው እየነገርናችሁ፣ እንደ ወዳጅ እየነገርናችሁ ሳር እያሳዩችሁ ነው እያልን ሄደው ገቡበት። መልካም ነው። ዛሬ የሚገርማችሁ ነገር ከትላንት ጀምሮ ነው፣ ከገቡ በኋላ አሁን ለምንድን ነው ፕሮፓጋንዳ ሰሞኑን ሲሰሩት የነበረውን ተቆጣጠርናቸው፣ ሰበርናቸው፣ ይህን ከተማ እንደዚህ ያደረግን የሚሉ ዜናዎችን ለምንድን ነው ዛሬ የማይነግሩን? ቢኮዝ የገቡበት ቦታ ራሱ ጦርነቱ እየተደረገ ያለው ከዚህ በፊት እንደምንናገረው አብይ አህመድ እና የአብይ አህመድ ጀነራሎች በሚፈልጉት ሜዳ ሳይሆን የትግራይ ጀነራሎች እና የኦላ ጀነራሎች በሚፈልጉት መንገድ ነው የሚኬደው ጦርነቱ። ትስባለህ፣ ታስገባለህ፣ ትወቅጣለህ ብለን ነበረ። አሁን በርካታ የተከፈቱ ከተማዎችንም ስንነግራቸው ነበረ። ደፍረው ያልገቡባቸው ከተማዎች አሉ። ስቲል ነው ደፍረው የገቡባቸው ከተማዎች ላይ፣ ደፍረው የገቡባቸው ግንባሮች ላይ ግን ለወሬ ነጋሪ አልቀሩም። ለወሬ ነጋሪ አዳዲስ ከነ ተሳቢ ላይ ይሄ ምንድን ነው ታንክ የሚጫንበት መኪና አለ አይደለ? እሱ ላይ እንደተጫኑ ታንኮች ሳይቶከስባቸው መሬት ሳይወርዱ የተማረኩ በርካታ ታንኮች አሉ። ሚሌ ግን ማን ነው ከካሳጊታ ግንባር ላይ ባለፈው ድራማ ሲሰሩበት የነበረው ግንባር ላይ ጭፍራ ግንባር ላይ አብይ አህመድ ሄጃለሁ ብሎ ድራማ የሰራበት አካባቢ ላይ ለምንድን ነው ዛሬ በዚህ ሰዓት እዛ አካባቢ ላይ ያለውን አየር ለምን አይነግሯችሁም? ለምንድን የማይነገራችሁ? መጀመሪያውኑ ስንናገር ነበረ። ቲዲኤፍ ሽንፈታዊ ማፈግፈግ ቢያደርግ መልካም ነበረ። ሽንፈታዊ ማፈግፈግ አድርጎ አያውቅም። አንድ ዓመት ነው ጦርነት ከተጀመረ። አይደለም እዚህ ወሎ አካባቢ፣ አይደለም አፋር ክልል አካባቢ፣ ትግራይ ላይ ራሱ ሽንፈታዊ ማፈግፈግ አድርጎ አያውቅም። አንድ ዓመት ሙሉ ጦርነቱን በጥሞና እየተከታተላችሁ አይደለም ማለት ነው። በተለይ የብልጽግና ደጋፊ ጦርነቱን በጥሞና እየተከታተላችሁት አይደለም ማለት ነው። በጥሞና ብትከታተሉት ኖሮ ሰልጤዎች እንኳን ደህና መጣችሁ፣ ጽዮን ትግራዋያን ኦሮሞዎች እንኳን ደህና መጣችሁ። በርካታ ሰልጤዎች አላችሁ፣ በርካታ ጽዮናውያን ትግራዋያን አላችሁ፣ በርካታ ኦሮማውያን አላችሁ፣ እንኳን ደህና መጣችሁልኝ እና እዚህ ውስጥ ደግሞ ካሉ ስልጣውያን ውስጥ አንድ ብልጽግና አለ፣ ጣሃ ጀማል ይባላል። እንኳን ደህና መጣ። አንተ አንድ ቀን እንሻላ ሰው ትሆናለ ብዬ ተስፋ አድርጋለሁ። የሆነ ሆኖ ክብሯትና ክብሯን ምንድነ የሆነው መሰላችሁ? ጋሽና ግንባር ላይ ገቡ፣ ምሽግ ሰበርን፣ እንደዚህ አደረግን፣ እንደዚህ አደረግ። አልተሰበረም፣ አልሰበራችሁም። ለቀውት ከወጡ ሳምንት ሆኖታል። ባዶ ሜዳ ነው የገባችሁት። ወጥመድ ነው። እንደ ወዳጅ ሊያዩን ይገባ ነበረ፣ እንደ ወዳጅ። ቢኮዝ እኔ በግሌ ማለት ነው በአብይ አህመድ ጎራ የተሰለፈው ሰራዊት ይመንበትም አይመንበትም እጁን ቢሰጥ ደስ ይለኛል፣ ባያልቅ ደስ ይለኛል። አንደኛ ለመሞትም እኮ አላማ ያስፈልጋል። የራሱ ባልሆነ አላማ የሚማገድ የአብይ አህመድ ሰራዊት ያሳዝነኛል። እንዴት ነው ያሳዝነኝ? የሰው ልጅ ነኝ፣ ኢትዮጵያዊ ነኝ እኮ ባልተጠና ጦርነት ጎትተው እያስገቡት እንደሆነ እየጠቀምን እንደ ወዳጅ ሊያዩን ይገባ ነበረ። እንደውም የዛ ሰራዊት ጠላት ግፋ በለው በለው ጨርግደው ወያኔ ጨንቋታል መግቢያ ታለች ምናምን በራሱ ከተማ ላይ ተቀምጠው በራሱ ሀገር ላይ ተቀምጠው እንዴት ነው ወያኔ የሚጨነቀው? በተደጋጋሚ እየነገር ነው የማይገባው ሰው። እንደውም እኔ ማለት ነው ብዙ ሰዎች ልታዩኝ የሚገባው በጁንታነት ሳይሆን እንደው በእንትንነት ብታዩ ይሻላችኋል። ስንጠቅም ነበረ እኮ። ዛሬ ለምንድን የማይሰሩት ከጋሽና አካባቢ ድራማ፣ የሰሞኑን አይነት ድራማ ለምንድን ነው የግንባሩን ወደ ከተማ አምጥተው የትግራይ ተወላጆችን ሰላማዊ የትግራይ ተወላጆችን ከየቤታቸው ያፈሷቸውን ያጎር በጅምላ ያጎሯቸውን በችርቻሮ እያመጡ እጃቸውን የሰጡ የአብይ አህመድን ጥሪ ተቀብለው እጃቸውን የሰጡ በየትኛው ኔትወርክ ነው የሰሙት የአብይ አህመድን ጥሪ? በየትኛው ቋንቋ ነው የሚሰሙት? ሲጀመር አብይን እንዴት ይሰማሉ? ሲጀመር አብይን ሰምቶ እጁን የሚሰጥ አንድ ትግራዋይ ይኖራል? ከየከተማው
ለጊዜው በአዳማ፣ በባህር ዳር፣ በአዲስ አበባ፣ በተለያዩ አካባቢዎች የሚኖሩ የትግራይ ተወላጆችን በጅምላ እያፈሳግሯቸው ነበረ። እነሱን በችርቻሮ ከግንባር ድል ሲርቀው እጃቸውን የሰጡ የሚል ነጠላ ዜማ ለቀቀላቸው። ያው ግሪሳው እንደ ከብት የሚነዳው ደጋፊው አብሮ ማጨብጨብ ነው። ሰሞኑን ምን እያደረግክ ነበር? ሰሞኑን ወልዲያ እንገባለን፣ ደሴ እንገባለን፣ ትግራይ እንገባለን፣ መቀሌ እንገባለን ስትለን ነበረ። ያ ነገር የት ደረሰ አይልም። ሌላ አዲስ አጀንዳ ግንባር ላይ ሲቀጠቀጥ አዲስ አጀንዳ ከአዲስ አበባ ያመጣላቸዋል። አዲስ አጀንዳ በጣም የሚገርማችሁ ላይ ነገር ጭፍራ ላይ አዳዲስ ታንኮች የገቡ ልክ እንደገቡ ነው አዲስ አበባ ካለው አዛዥ ጋር ግንኙነት የተቋረጠው። ከግንባር ራቅ ብሎ ካለው አዛዥ ጋር ግንኙነት ወዲያውኑ የተቋረጠው። ወዲያው ነው የሰለቧቸው፣ ወዲያው። ምክንያቱም ጦርነቱ እየተደረገ ያለው የቲዲኤፍ ጀነራሎች እና የኦላ ጀነራሎች በፈለጉት ሜዳ ላይ፣ በፈለጉት መንገድ ላይ፣ በፈለጉት እቅድ ላይ እቅድ የለውም አብይ አህመድ። እቅድ የላቸውም ለአብይ አህመድ ጀነራሎች። ሲጀመር ጀነራል ምግቤ እኮ ተናግሯል። እነሱ ማርካት የሚፈልጉት ራሳቸውን ከሚሴ ግንባር ላይ ባለፈው ከሚሴን ኦላ ከመያዙ በፊት ቲዲኤፍ ከመያዙ በፊት ከሚሴ ግንባር ላይ ጀነራል ታደሰ ወረደ ሞተ የሚል ሀሰተኛ ፕሮፓጋንዳ ከመንዛት ውጪ ሌላ ነገር የላቸው። በቃ በዛ ነው ራሳቸውን የሚያደርጉ። ጀነራል ታደሰ ወረደ ሞተ አሉ። ትናንትና ዳዋ ቲቪ ላይ ወጣና ነው ያለውን ተጨባጭ አሁን ያለውን ተጨባጭ በዝርዝር በትግርኛ ቋንቋ አስረዳ። በአማርኛ ማስተር አስተርጉመ ማርመቅ የምትፈልግ አድምጥ። በዛው እግረ መንገድን ጀነራል ታደሰ ወረደ ሞተ ወይ በዚህ ደረጃ ደጺ ሞተ፣ ጌታቸው ሞተ፣ ጀነራል ታደሰ ወረደ ሞተ፣ ማነው ጻድቃን ሞተ የሚል ዜና እየሰራ ራስን ከማርካት ውጪ የምታገኘው ጥቅም ሊገባኝ አልቻለም። በጣም ነው የገረመኝ። እና ከሳጊታ ግንባር ሰሞኑ ድራማ ሲሰራባቸው የነበሩ አካባቢዎች ይዘውት የሄዱት መንጋ ወታደር በአጠቃላይ ምሽክ ተደርጎ ይሄ በጣም ያሳዝነኛል። አብዛኛው እድለኛ ሆኖ መማረክ አልቻለም። አብዛኛው ነው የምላችሁ ከ20 ሺህ በላይ ሰራዊት በዚህ ሶስት ቀን ድራማ ለመስራት ብለው ብቻ ባልተጠና ጦርነት ወስደው የከተቱት ኢትዮጵያዊ ነፍስ ተቀጥፏል። ባልተጠና ጦርነት እኔ የቲዲኤፍ ድል ማድረግ ብቻ አይደለም የሚታየኝ፣ የኦላ ድል ማድረግ ብቻ አይደለም የሚታየኝ። ባልተጠና ጦርነት ወደ ጦር ሜዳ ወደ ጦር ግንባር የገቡ የኢትዮጵያ ልጆች ጉዳይም ያሳስበኛል። በጣም ነው የሚያሳስበኝ። የምሬ ነው የምላችሁ። በነገራችን ላይ ሀሳብ መስጠት የሚፈልግ ምናልባት ከተሳካልኝ ሊንክ አስቀምጥላችኋለሁ፣ ሀሳብ መስጠት ትችላላችሁ። ብዙ ጊዜ ሊንክ አስቀምጣለሁ አይሳካልኝም። እና ባልተጠና ባልተጠና ጦርነት ነው ወጣቱን እየማገዱት ያሉት። የስንቱ እናት እያለቀሰ እንደሆነ የስንቱ እናት ነገር ልታለቅስ እንደምትችል ስነግራችሁ በታላቅ አዘን፣ የምሬን ነው ታላቅ አዘን እየተሰማኝ ነው ምነግራችሁ። እየሆነ ያለው ነገር ከባድ ነው። አንድ ነገር ማወቅ ያለብን ነገር ጦርነት ማለት በገስ እንደፈለክ የምትሄደው ሳይሆን በእቅድ የምታደርገው በስልት የምታደርገው ወደኋላ ወደፊት እያደረክ የምታደርገው እንጂ የተለቀቀልን። በነገራችን ላይ ያለፉበት ድል አለ እንዴ? ሳይዋጉ የያዟቸውን ከተሞች ተዋግተናል ብለው ሲቦርቁባቸው ሳይ በጣም ይገርመኝ ነበረ። ሳትዋጋ እንዴት ነው ድል ያደረግከው የምትለው? ትዝ ይለኛል ያኔ እዛ ጋሽና ግንባር ሲገቡ ምን ነበረ ሲሉን የነበረው? ጋሽና ግንባር ሲገቡ
ጋሸና ግንባር ሲገቡ ሰበር ነው ይሄ ከፍተኛ የነበረው ወያኔ የመካበት የነበረውን ግንባር ምሽግ ሰብረን የገባ ነው ምናምን ሲሉ ነበር። ምንም አይነት ጦርነት እንዳልተደረገ እናንተ ቀልባቸው ያውቀዋል፣ የእናንተ የደጋፊዎቻቸውን ቀልብ ያውቀዋል። ምንም አይነት ጦርነት ሳይደረግ እንደገቡ ማለት ነው። ጦርነት ሳታደርግ ሳትዋጋ የያዝከው ቦታ ላይ መፎከር በመጀመሪያ ደረጃ ጥፋት ነው። ኢማን እና ታግለህ ተዋግተህ ድል ባላደረግከው ቦታ ላይ ስትፎክር ያኔ እነ ዘመድኩን በቀለ ሌሎችም አደረግን በሚሉት ድል ላይ ሲታሉ አይታችኋል። ዘመድኩን በቀለ አብይ አህመድ ያመጣው ድል አይደለም። ይሄ ድል የመጣው በአማራ ገበሬ ነው ሲል ነበረ። ላሊበላ የገቡበትንም ጋሽና የገቡበትንም ያለ ውጊያ እንደገቡ ራሳቸው ያውቁታል። በመጣው ውጤት ግን ቢዲኤፍ ለቆ ወጥቶ ወጥመዱ ውስጥ በገቡበት ሰዓት ላይ ድል ተደረገ በሚሉት ድል ላይ ሲጣሉ ነበር። ሌላው ከፖለቲካ በዛው ፖለቲካ ላይ ነው። ትናንትና አምስት ዓመት ይሆናል በቄሮ ትግል ጊዜ ጀምሮ አንድ ሰው ነበረ አሜሪካን ሀገር የሚኖር የኦሮሞን ባንዲራ የሚያደርግ ኦሮምኛ የሚናገር ራሱን እንደ ኦነግ የሚቆጥርና ራሱ የኦነግ ደጋፊ ነኝ ብሎ የሚጠራ አንድ ሰው አለ። በተደጋጋሚ እስላምን ሲያንቋሽሽ ረሱል ሰለላሁ ዐለይሂ ወሰለምን ሲሰድብ ይደመጣል ያ ሰው። እና በጣም የሚያናደው ሰሞኑን የኦሮሞ ሼኮች፣ የኦሮሞ ቄሶች፣ የኦሮሞ ዋቄፈታ አባገዳዎች፣ ሌሎችም ያወገዙት ጉዳይ ነው። ያን ሰው ምን ነው ተሳዳቢውን ሰው የረሱል ሰለላሁ ዐለይሂ ወሰለምን ክብር ዝቅ ለማድረግ የሞከረውን ሰው ለረሱል ሰለላሁ ዐለይሂ ወሰለም ክብር የሚጨነቅ ሰው ያንን ሰው በህጋዊ መንገድ ለመክሰስ የሚሆኑ ሌላም ነገር ለማድረግ ፐርሰናሊ ያ ሰው ላይ አታክ ያደርጋል። አሁን በአሁኑ ሰዓት ይሄ ልሙጥ ሚዲያዎች፣ አጠቃላይ ልሙጥ ሙስሊሞች፣ የክልል ሶስት ሙስሊሞች ዘመቻቸው በአጠቃላይ ምንድን ነው የሆነ? ኦላ ላይ ነው የሆነው። ያንን ሰው ከኦላ ጋር የማገናኘት ነገር አንድ ነገር እነግራችኋለሁ። ለአንድ ቀን እንደ ኦሮሞ ሙስሊም ብትሆን ኖሮ እስላም ድሮ በተከበረ ነበር በኢትዮጵያ ምድር ላይ። ለአንድ ቀን ኦሮሞዎች ራያ አባ መንጫን የሚያወግዙ ሰዎች አይቻለሁ። ያ ሰው የተናገረው የረሱል ሰለላሁ ዐለይሂ ወሰለምን ክብር ባጎደፈበት ቅስፈት ላይ ሁለት ነገር ነው መታየት ያለበት። አንድም የህዝባችንን አንድነት ለመበጥበጥ የተነሳ ሰው ነው፣ ተልእኮ የተቀበለ ሰው ነው። ሁለትም ከነፍሳችን በላይ የምንወዳቸው ሁላችንን ቋሸዋል። መደረግ ያለበት በመንገድም ይሁን በለመንገድ መደረግ አለበት እየተናገሩ ይህን ይላሉ ብለው ቅም የነበረባቸው ሀብዩብ የሚባሉ የዑለሞች ፕሮግራም ነበረን፣ እሱን ትተነው ወደዚህ ዞረናል። ያንን ሰውዬ ከኦላ ጋር ለማገናኘት ከኦነግ ጋር ለማገናኘት የሚያደርጉት መጋጋት የረሱል ሰለላሁ ዐለይሂ ወሰለም ክብር የሚያስጨንቃችሁ ከሆነ ለምን ወደ ፖለቲካ ታዞሩታላችሁ? ምን ነው ረሱል ሰለላሁ ዐለይሂ ወሰለምን የሚሰድብ እስላም መጤ ነው ብሎ የሚሰድብ የብልጽግና አካሎች አሉ አይደል? የብልጽግና ደጋፊ አይደለም ያ ሰውዬማ፣ ደጋፊ የብልጽግና ፓርቲ አካሎች አሉ አይደል እንዴ? የብልጽግና ፓርቲ ከፍተኛ አመራሮች አሉ አይደል እንዴ? ረሱልን የሚያንቋሽሹ እስላምን የሚያንቋሽሹ የአብይ አህመድ የግል ነብዮች አሉ አይደል እንዴ? እስላም ላይ በየቀኑ ድራማ የሚሰሩ
ኦላ ወጥቶ የስለዛኛው ሰው የመጀመሪያ መግለጫ የሰጠው ኦላ ነው። የኦሮሞ ነፃነት ግንባር አላውቀውም ብሎ እንዲሁም ሰይኖ እስላሚክ ፎቢያ ብሎ ነው የጀመረው። የኦሮሞ ነፃነት አርሚ ቃል አቀባይ ኦጃ ተርቢ ነው የመጀመረው። ስለዛ ሰውዬ የኦሮሞን ባንዲራ አድርጎ እስላምን ስለሚሰድበው ሰውዬ ውግዝ ያወጣው የውግዝ መግለጫ ያወጣው አላውቀውም ያለው የኦሮሞ ነፃነት አርሚ ቃል አቀባይ ነው። ታላቅነት ማለት ይሄ ነው። እናንተ እኮ አብይ አህመድ እስካሁን ድረስ ዲያቆን ዳንኤል ክብረትን አላውቀውም አላለም። እንደው የአብይ አህመድ ስርዓት ግንባር ቀደም ተዋናይ ነው። በዛ ጋ አንድም ትንፍሽ ያላላችሁ ሰዎች፣ ስርዓቱን ያልከሰሳችሁ ሰዎች ኦነግ አላውቀውም እያለ የኦነግ ሰው ነው ብሎ ማለት ትክክል አይደለም። ለረሱል ሰለላሁ ዐለይሂ ወሰለም ክብርም መጨነቅ አይደለም ይሄ። ጠንክሮ የወጣውን ወትሮውንም የምጠሉትን ኦሮሞንና ወትሮውንም የምጠሉትን የኦሮሞን ድርጅት ለማንቋሸሽ ሰበብ አገኛችሁ እንጂ ማባሆንማ የኦሮሞ የኦርቶዶክስ አባቶች፣ የኦሮሞ የፕሮቴስታንት አባቶች፣ የኦሮሞ ነው ምለው ድራማ ሰሪው ምናምን ሌላው አይደለም፣ የኦሮሞ የኦርቶዶክስ አባቶች፣ የኦሮሞ የዋቄ ፈታ አባቶች፣ የኦሮሞ አባገዳዎች ዛሬ ኬሎ ሚዲያ ላይ በዚህ ጉዳይ ላይ ጉዳይ ነው ብለው ህዝባችንን የሚጎዳ ንግግር ተናግሯል ብለው እየተወያዩበት ነው። በአሜሪካ የሚኖሩ እያንዳንዱ ኦሮሞ በዚህ ጉዳይ ላይ ሙስሊም ያልሆነው እኮ ነው የምልህ፣ ሙስሊም ያልሆነው በእናንተ በኩል ያለው ዛሬ ጣታችሁን የምትቀስሩ ኦላ ላይ፣ ጣታችሁን የምትቀስሩ ኦሮሞ ላይ፣ በእናንተ በኩል ያለው ዲያቆን ዳንኤል ክብረትን ሊያወግዝ የተነሳ አንድ ቄስ አለ፣ አንድ ሼክ አለ ወይ? ዲያቆን ዳንኤል ክብረት እንዴት ከአብይ አህመድ ስርዓት ጋር ተለጥፎ ይሰራል ብሎ ስርዓቱን ያዛል ብሎ የሚናገር አለ? ፓስተሮች፣ የአብይ አህመድ ፓስተሮች፣ የአብይ አህመድ ነቢይ ነን ባዮች በኢስላም ላይ ድራማ ሲሰሩ ሲጫወቱ፣ ሂጃብ ላይ ሲጨማለቁ፣ ሙስሊሞች ላይ ሲጨማለቁ፣ አንድ ቀን አብይ አህመድ እነዛን አውግዟቸው ያውቃል? አብይ አህመድ እነዛን አስቁሟቸው ያውቃል? ያውቃሉ? አያችሁ፣ ማሳየት የፈለግኩትን ስዕል አይታችሁልኛል። ግን እናንተ የምትከሱት አንድ ቆሻሻ የኔ አይደለም አላውቀውም ብሎ ያለን ድርጅት ከቆሻሻው ጋር ለማገናኘት። በነገራችን ላይ የኦሮሞ ነፃነት አርማ ባንዲራው ማለት ነው በአንድ ሙስሊም ዲዛይን እንደተደረገ ታውቃላችሁ። በአንድ ሙስሊም የኦሮሞ ታጋይ፣ የእምነት ጉዳይ አይደለም። አሁንም ኦሮሞን በእምነት ለመነጣጠል፣ በእምነት ለመበታተን አሁን ያለውን የኦላን እንግስጋሴ ደጋፊውን በመነጣጠልና እርስ በርስ በማናከስ ኦላን ለማዳከም አልፎም ኦሮሞን ለማዳከም ካላችሁ ፍላጎት እንጂ ከረሱል ሰለላሁ ዐለይሂ ወሰለም ክብር ተጨንቃችሁ አይደለም። ቢሆንማ ኖሮ ክብራቸውን የነካውን ሰው በየትኛውም መንገድ ለመቅጣት ለምሳሌ እኔ ምንድን ነው ያደረኩት? ግብጽ ነው ያለሁት። ሰውዬ ያለሁበት ሀገር ላይ አይደለም ያለው አይደለ? የማውቃቸው ሰዎች በህግ መንገድ እንዲከሱት ጥሪ እያደረግኩ ነው። በህግ መንገድ እንዲከሱት፣ ለፍርድ እንዲያቀርቡት የማውቃቸውን ሁሉ በውስጥ እያናገርኩ ነው። ሼክ ነዚር አምዛ ወትሮኑ ሀሩን ቲዩብ የማይወደው ሰው ነው። እሱ ነው በአማርኛ ይሄንን ጉዳይ የጻፈው። አማርኛ ተናጋሪ ሙስሊሞች ይመለከታቸዋል ብሎ ነው በእርግጠኝነት። ግን አማርኛ ተናጋሪ ሙስሊሞች ኦሮሞ ላይ ድራማ ለመስራት የትኛውንም መንገድ ሊጠቀሙ እንደሚችሉ አለመረዳቱ በጣም አሳዝኖኛል። ሼኹ ኦላ ነው ራሱ ነዚር ሐምዛ ታውቁታላችሁ። ቀዩ የሚያምረው ከኦርቶዶክስ አባቶች ምግብ ተጎራረሰ ብለው ብላችሁ ያወገዛችሁት ሼክ ማለት ነው። እሱ ነው በአማርኛ የጻፈው። ወደ አማርኛ ያመጣው እሱ ነው። ሰው የተሳደበው በኦሮምኛ ነው። ረሱልን ያዋረደው በኦሮምኛ ነው። ኦሮሞ እምነት ሳይለይ በአንድነት ቆሞ ያንን ሰው ከማውገዝ ያለፈ ህጋዊ እርምጃ እንዲወሰድበት ስራ እየሰራ ነው። ሀታ ኬሎ ሚዲያ ገብታችሁ ማየት ትችላላችሁ። ሙስሊም ሼክ ያሌለበት ፕሮግራም ይዘው ያንን ሰውዬ ጉዳይ ላይ ህዝባችንን ለመበጥበጥ የተነሳ ሰው ነው ብለው ጉዳያችን ነው፣ እስላሚክ ፎቢያ ኦሮሞን የሚያጠፋ አጀንዳ ነው ብለው
የዋቂ ፈታ አባት፣ የፕሮቴስታንት አባት ኦሮሞ ነው ምላችሁ፣ ሌላ አይደለም። የድራማ ሰሪው ቃልቻው ምናምን አይደለም። ትክክለኛ የኦሮሞ አባት አለ፣ ትክክለኛ የትግራይም አባት አለ። ሌላ አባት ፈልግ። እነዛ ወጥተው ዛሬ ውይይት እያደረጉ ነው። ጋዜጠኛ አስቀምጠው ህዝቡ ምን ማድረግ እንዳለበት፣ ህዝቡ ምን አይነት ጥንቃቄ ማድረግ እንዳለበት። አማርኛ ተናጋሪዎች ይሄንን ጉዳይ አሁን እነሱ የፈለጉት አማርኛ ተናጋሪዎች ኦሮሞ ተነስቶ ፕሮቴስትን እንዲሰድብ፣ ሙስሊም ኦሮሞ ተነስቶ ፕሮቴስታንትን እንዲሰድብ። በአንድ ግለሰብ እንዴት ነው እንደዚህ እንዲደረግ የፈለጋችሁት? ያን ካልሆነ ለእስላም አትጨነቁም አይነት ነገር ነው። ኦሮሞን ለእስላም ባለመጨነቅ መጠርጠርስ እንደ ኦሮሞ ሙስሊም ጠንካራ ሙስሊም አለ በኢትዮጵያ? የክልል ሶስት ሙስሊም እኮ ማታ ማታ ክርስቲያን፣ ቀን ቀን ሙስሊም፣ ማታ ማታ ሙስሊም፣ ቀን ቀን ክርስቲያን ሲሆን የኖረ ዛሬም ያንን ለማድረግ ወደኋላ የማይል እኮ ነው። ማን ማንን ነው የሚከሰው? የኦሮሞ ሙስሊም ለእምነቱም ለኦሮሞነቱም አንገቱን የሚሰጥ ጀግና ሙስሊም ነው። ያንን ለመጠርጠሩስ ወደ የምትፈልጉት ወጥመድ ስላልገባ መናደዱስ ምን አመጣው? ረጅም ጽሑፍ ስለጻፋቸው የምትለውጡት ነገር የለም። ይኸው ነው እና የኦሮሞ ነፃነት አርሚ ቃል አቀባዮች ሀያት አንዷ ሀያት ነች፣ አንዱ ኦዳ ተርቢ ናቸው። ይህንን ሰው ከኦነግ ጋር አታገናኙት። ሰዎቹ ራሱ ቀድመው ከአንተ በላይ አንተ ወሬውን ከመስማት በፊት እነሱ ቀድመው አውግዘውታል። ቀድመው ይህንን ሰው በመነጠል የኦሮሞን አንድነት መጠበቅ እንዳለበት የኦሮሞ ህዝብ ሀያት አምዛና የኦላ መሪዎች ናቸው። በዲያስፖራ በውጭ ኦነግ የሚያውቃቸው ሀያት አምዛንና ኦዳ ተርቢን ነው። አሁን የክልል ሶስት ሰዎች ምንድን ነው የመጡት? ይህ ነቢዩ ረሱል ሰለላሁ ዐለይሂ ወሰለምን የሰደበው ሰው የኦላ ባለስልጣን ነው፣ የኦነግ ባለስልጣን ነው ብለው ነው እንጂ የኦነግ ባለስልጣን በውጭ የሚታወቁት ሁለት ናቸው። ከዛ ውጭ የለም። አንዷ ሀያት አምዛ ነች፣ አንደኛ ኦዳ ተርቢ ነው። ባለፈው ስምምነቱን ሲፈጽም የነበረው የሽግግር መንግስቱ ስምምነት ሲፈጽም ሲፈርም የነበረው አንዱ እሱ ነው፣ አንዷ ደግሞ ሀያት አምዛ ነች። ያንን ሰው የኦነግ አመራር አድርጎ ለማቅረብ እዚህ ጋር የኦሮሞ ባንዲራ አድርጓል። ያደረገው ባንዲራ ራሱ አመጣጡን በደንብ እወቁት፣ መማን ዲዛይን እንደተደረገ። ኦሮሞ የእምነት ችግር የለበትም። ኦሮሞ ውስጥ የእምነት ችግር እንዲኖር የምትጥሩ ሙስሊሞችም ክርስቲያኖችም የክልል ሶስት ሰዎች በዚህ ጉዳይ ላይ ቢፈጠሩ እንኳን ለእናንተም የሚተርፍ አይደለም፣ ይቅርባችሁ። አሁን የብሔሩ ጉዳዩ እንኳን አልተቻለም። በዚህ ደረጃ አገሪቷ ወደ ጦርነት ከቷል። ሌላ የሃይማኖት ችግር እንዲፈጠር መፈለጋችሁ በጣም ያናድዳል። አትፈልጉት። መፈለግ ያሌለበት ኢሹ ነው፣ የሃይማኖት ኢሹ። አልፎ ተርፎ ራያ አባ መንጫን ማብጠልጠል ምን ማለት ነው? ለራያ አባ መንጫ ሁለት ነገር የማይደራደርባቸው ነገሮች አሉ፣ እስላሙማ ኦሮሞማ። በሙስሊም በነገራችን ላይ እስላሙማና ኦሮሞማ አንድ ነው የሚሉ የክልል ሶስት ሰዎችም አሉ። አንድ አይደለም። ኦሮሞማ ማለት ኦሮሞነት እና እስላምነት ሙስሊምነት ነት ማለት ነው። ማ ኦሮሞ ኦሮሞ ነው። ማ ከተጨመረበት ኦሮሞነት ይሆናል። እስላም እስላም ነው። በኦሮሞዎች ዘንዳ ማ ከተጨመረበት እስላምነት፣ እስላምነት ሙስሊምነት ችግር አለው የለው? ሙስሊምነት ከየትኛው ብሔር ጋር አይገናኝም። ኦሮሞነት፣ አማራነት፣ ትግሬነት፣ ስልጤነት፣ ኦሮሞማ ሱልጡማ ማለት ስልጤውማ በኦሮሞዎች ሲወስዱት ስልጤነት ማለት እኮ አማሩማ አማራነት ማለት እኮ ማ አማራነት የምትለዋን ነው የምትገልጸው። ሶ ራያ አባ መጫ በኦሮሞነትና በሙስሊምነቱ የማይደራደር ድንቅ ሰው ነው። ስንቶች በዚህ ሰዓት ላይ ከሽፈው ያገኘናቸው ስንት ኡስታዝ አለ። ራያ አባ መጫ ላይ መጣ ተከስሩ። ራያ አባ መጫ ላይ ህዝቡ በተጎዳ ሰዓት መኪናውን ጭኖ ህዝቡን አስተባብሮ እርዳታ የሚያደርስ ብቻ ሳይሆን አጥፊዎችን በደለኞችን በትግራይም በኦሮሚያ ጦርነት ያወጁትን በግልጽ ቋንቋ እየወጣ የሚያወግዝ ጀግና ነው። አለረል አቡበክር የምትሉት አህመድ ዲን ጀበር ራሱ መስ ሲተነፍስ ሰማ።
ብልጽግናን የምታግዝ እኔ አልፈራም። ወላሂ ምር ብልጽግናን የምታግዝ ፕሮፓጋንዳ ስትገኝ ይሳተፋል። አህመድ ዲንጀበር ራሱ ዛሬ ያገኘሁት ይህንን ብልጽግናን አሁን ባለፈው ካዛኪስታን ላይ ወያኔ ቁርአን አቃጠለ የሚለው ፕሮፓጋንዳ ሲቶከስ እዞት መጣ። አህመድ ጠፍቶ ነበር፣ የለም ነበር። ለእኔ ሀቀኛ ኡስታዝ ማለት ሀቅ አቋ ለምንም ነገር ሳያደላ ሀቋ ላይ ሲቆም እኔ በኢትዮጵያ ምድር ላይ ይቅርታ አድርጉልኝና ከትግሬ አንድ ቄስ አለ፣ ጥሩ ቄስ። የትግሬ ሼኮች ቄሶች ምናልባት ላይታሙ ይችላሉ። ከኦሮሞ ደግሞ ይኸው ራያ አባ መጫ አለ፣ ሌሎችም ኃይለ ሚካኤል የሚባል ከኦርቶዶክሱም አለ፣ ከፕሮቴስታንቱም አለ። እና በዚህ ደረጃ ጥሩ አባቶች ማለት ህዝባቸው በተበደለ ሰዓት ሚዛናቸውን ጠብቀው ሲቆም እነዚህ ጥሩ አባቶች ይባላሉ። ዛሬ የምናየው ግን አጋጣሚ ጠብቆ የሚደግፈው አካል የሚጠቅም ነገር ተከሰተ ከተባለ ያንን ነገር የሚያራግብ ኡስታዝም ቄስም አይመቸኝም። እኔ አህመድ ዲንጀበር ጠብቶ ነበረ። ጦርነቱ ከተጀመረ ሲጀመር ጦርነቱ ማውገዝ ከአንድ መምህር የሚጠበቅ ከአንድ የሃይማኖት መሪ የሚጠበቅ ነው። አላወገዘ፣ ምንም ችግር የለው። በቃ ካላወገዘ ዝም ብሎ አፉን ለጉሞ ዝም ማለት ነበር። ጦርነቱ ሊያመጣ የሚችለው ነገር ብዙ ነገር አለ። አንዱ ያጠፋውን በአንዱ ላይ የሚያሳብብበት ሁኔታ አለ። አንዱን ለመክሰስ መነካት ያሌለባቸውን ነገሮች የሚነካ አካል ሊኖር ይችላል። ልክ ብልጽግና ራሱ መስጂድ ላይ ድሮን ደብድቦ ወያኔ ደበደበ እንዳለው ማለት ነው። በቃ እነ ዝም ያላችሁ ጦርነቱ ሲጀመር ኡስታዞች ዝም ማለት ነው። በቃ እስከ መጨረሻው ዝም ብለህ ስታበቃ ካዛኪስታን ላይ መስጂድ ተቃጠለ፣ ቁርአን ተቃጠለ ሲባል ኦኬ ማውገዝ ነው። ታዲያ ያቃጠለው ማን ነው ብሎ መፈለግ እኮ ነው። ወይ ማን ነው ብልጽግና በነዛው ፕሮፓጋንዳ መሰረት ተንተርሰ እነዚህ ሰይጣኖች እንትን አደረጉ። አንተ ኡስታዝ አይደለም ለኔ ሀቅ መንገድ ካልመራህ ለኔ ኡስታዝ አይደለም አለሽ። እና ምን ለማለት ፈልጌ ነው? ኦሮሞን በጠንካራ ሙስሊምነት መጠርጠር፣ በጠንካራ ኦሮሞነት መጠርጠር፣ በተለይ በጠንካራ ሙስሊምነት መጠርጠር ቅንነት ነው። የድምፃችን ይሰማ ትግል ብሎ የሚቦርቅ በጣም በርካታ ሙስሊም ያለው የት ነው የተደረገው? የድምፃችን ይሰማ ትግል የት ነው የተደረገው? እነዛ የድምፃችን ትግል መሪዎች ዛሬ የት ነው ያሉት? አብዛኞቹ የድምፃችን ይሰማ ትግል የት ነው ያለው? የት ነው ያሉት? ጽንስሱን ዲዛይን ሲያደርጉ የነበሩ ሰዎች የት ነው ያሉት? አብዛኞቹ እስር ቤት ናቸው። አሁኑ ትላንት ኡስታዝ ጀማል ያሲን ትግራዋይ በመሆናቸው ብቻ ከ17ቱ ኮሚቴ ጋር የኢህአዲግን ስርዓት ሲቃወሙ የነበሩ እስር ቤት የገቡ የ17ቱ ኮሚቴ አባል የነበሩ ኡስታዝ ዛሬ ትግሬነታቸው ብቅ አለባችሁና ተባብራችሁ አሳሰራችኋቸው። ለዚህም ነው ትላንትና ትግራዋይና ኦሮሞ የሃይማኖትን ጉዳይ ለጊዜው እንደው ቢተዋው ይሻለዋል ያሉት። ለመሰለህ ትግሬ ከሆነ ምንም እንኳን ከአንተ ጋር የትግል አጋር ይሁን አጋጣሚ ጠብቀህ እያሳሰርከው ነው። ነሲአ ቲቪ ላይ ታውቁታላችሁ ሙስሊሞች፣ ነሲአ ቲቪ ላይ ሲሰራ ሰላም በመስበክ የምናውቀው ያኔ በኢህአዴግ ጊዜ ድምፃችን ይሰማ አመራር ሆኖ የኮሚቴው አባል ሆኖ ሲሰራ የነበረ ጀግና ኡስታዝ እኔ ትግሬ መሆኑን አላውቅም ነበረ። ትግሬ መሆኑን አውቀው ሲያስሩት ነው ያወቅኩት። እኔ ዛሬ አስረውታል። የሚጮህለት ሼክ የለም፣ የሚጮህለት የድምፃችን ይሰማ ሰው የለም። አህመድ ዲንጀበልም የለም፣ አቡበክርም የለም፣ በድሩ ሁሴንም የለም፣ ሁሉም የለም። ቢኮስ ያሰረው የሚደግፉትና አብረውት የሚሰሩት አብይ አህመድ ነው። ትግሬነትን እንደ ወንጀል የሚቆጥር ሙስሊም ነው የተፈጠረው። ትግሬነትን እንደ ወንጀል የሚቆጥር ክርስቲያን ነው የተቆጠረው። ለዚህም ነው ትግሬነትን ነፃ ካወጣ ሙስሊምነትም ክርስቲያንነትም አብሮ ነፃ ይወጣል። ቶ እንደዋው ሙሳ በተመሳሳይ ኦሮሞውም እንደዛ ነው። ዛሬ አንድ ሰው ተነሳና ረሱል ሰለላሁ ዐለይሂ ወሰለምን አንቋሸሸ ብለህ አንተ
ሃይማኖት እሱ የሚከተለውን ሃይማኖት አታክ እንድታደርግ የሚፈልጉ ሰዎች በውስጥ ያለውን አንድነት ለመበተን ካለፈ ሌላ ነገር የለም። እንደውም ሊመክሩ የሚገባው ያንን ሰው በቻልከው መጠን ቅጣው። ምንቀጣው እንዴት ነው? በህጋዊ ሊሆን ይችላል፣ በሌላ ሊሆን ይችላል። ቅጣው። ረሱል ሶለላሁ ዐለይሂ ወሰለም ከክብራችን በላይ ናቸው። ለኦሮሞ ይሄ የሚነገረው አይደለም፣ ያውቀዋል። ለረሱል ሶለላሁ ዐለይሂ ወሰለም መንገድ መስዋዕትነት ሲከፍል የኖረ ህዝብ ነው። ድምፃችን ይሰማ ገርባ፣ ድምፃችን ይሰማ ሻሻመኔ፣ ድምፃችን ይሰማ ሐረር፣ ድምፃችን ይሰማ አዳማ፣ ድምፃችን ይሰማ ጅማ እንጂ ጎንደርን አላየነውም፣ ጎጃምን አላየነውም፣ ወሎን አላየነውም። በጣም አመሰግናለሁ ሀናን ኢብራሂም፣ በጣም አመሰግናለሁ ለሱፐር ስቲከሩ። አላየነው ያየነው በየትኛውም ትግል ላይ በየትኛውም እንቅስቃሴ ላይ በፖለቲካውም ይሁን በሃይማኖቱ ኦሮሞውን ነው ያየነው። አመሰግናለሁ ሲኤ፣ ስምህ ሙሉ አይደለም ሲኤ። ያየነው ኦሮሞ ነው። እስቲ ሀቅ ተናገሩ። በድምጻችን ይሰማ። ብዙ ጊዜ ኢህአዴግን የምትከሱ ሰዎች ሁለት ኢህአዴግን የምትከሱ ሰዎች በድምጻችን ይሰማ ጊዜ በደል ተፈጽሞብናል፣ እንደዚህ ተደርጎብናል። የት ነበራችሁ? እዛ የት ነው የታገላችሁት? የት አካባቢ ነው የታገላችሁት? ከአዲስ አበባና ከኦሮሚያ ውስጥ የት ነበረ ትግሉ? ወራቤ፣ ወልቅጤ፣ አሶሳ፣ የት? የገርባ ሸሂዶችን እኮ ነው ማውቀው እኔ። የሻሻማኔ ሸሂዶችን እኮ ነው ማውቀው። የሐረር ሸሂዶችን እኮ ነው ማውቀው። የአዳማ ሸሂዶችን እኮ ነው ማውቀው። የነቀምት ሸሂዶችን እኮ ነው ማውቀው። የት ነበራችሁ እዛንስ በትግሉ? ስለዚህ ዛሬ ለረሱል ክብር እንደማይጨነቅ አድርጋችሁ ለምንድን ነው ያደረጋችሁት? እንደዛ ተነስቶ ፕሮቴስታንት ወንድሞቹ ስላልወረፈ አንድ ሰው እስላምን ወርፏል፣ ነቢያችንን ወርፏል ብለው በተቃራኒው ህዝባቸውን ስላልወረፉ ህዝባቸውን ስላልሰደቡ ለምን ያደርጋሉ? ለዛ ሰው ግን ዋጋው መስጠት አለባቸው። እንዴት ይሰጣሉ? ለነሱ ተውላቸው። አሁንም ለኢስላም ክብር ተጨንቃችሁ አታውቁም። ለኢስላም ክብር ኖራችሁ አታውቁም። ለኢስላም ክብር ታግላችሁ አታውቁም። በተለይ የክልል ሶስት ሰዎች ናድሬ ምናምን ምናምን። በጣም ያናደደኝ ምን መሰላችሁ? በዚህ ደረጃ አብዱረሂምን መናገር አልፈልግም ነበረ። ለዑለማዎች ያዘጋጀ ክብር ለዑለማዎች ብለን ያዘጋጀነውን ፕሮግራም ትተነው አሁን ወደዚህ ጉዳይ ገብተናል። ምን ለማለት እነ ሙራት ታደሰ ምንድን ነው እያሉ ያሉት? ሰውየውን ቀጥታ ከኦነግ ጋር የማገናኘት ነገር ኦነግ አላውቀው ማለት የኦነግ አመራሮች ሲጀመር ቀንደኛ አመራሮች ፊት ለፊት ያሉት ሀያት አምዛ ነች። እሷን ከሰሳ በቃ እሷ ነች የተሳደበችው። ኦነግ ሊከሰስ የሚችለው በኦዳ ተርቢ ነው። ኦዳ ተርቢ ነው ቃለ ቀባዩ። በውጭ የኦነግ ወኪል ሀያት አምዛ ነች። ሀያት አምዛን ከሰሳት። ልክ የሀያት አምዛ ስልጣን በዛ በተሳዳቢ እጅ እንዳለ የምታደርጉት ነገር ትክክል አይደለም። ሲጀመር ድርጅቱ እንደ ድርጅት አላውቀውም። እንደውም የሚያካሄደውን ኢስላሚክ ፎቢያ ማቆም አለበት። ህዝባችን ደግሞ ይህንን መዋጋት አለበት። እንደዚህ አይነት ስራባስ በዚህ ሰዓት ህዝቡን ለመከፋፈል ሶስት አራት ቦታ ለማድረግ የሚደረገውን ጥረት ህዝቡ በንቃት መከታተል አለበት። ሙስሊሙ፣ ክርስቲያኑ፣ ዋቂበታ ኦሮሞ ተነስቶ በዚህ ጉዳይ ነው ብሎ ተጨንቆ በሚያወራበት ሰዓት ላይ እርምጃ ለመውሰድ በሚንቀሳቀስበት ሰዓት ላይ እርስ በርስ ለምን አልተባሉም? ለምን ተወያዩ? ሰይጣን መጥቶብናል ብለው ለምንድን ነው የሚወያዩት? ለምንድን ነው የማይደባደቡት? አይነት ነገር እኮ ሰይጣን እባክህ የምሬ ነው ሰይጣን እናንተ። ለምንድን ነው እርስ በርስ የሚነጋገሩት? ለምንድን ነው የሚወያዩት? ለምንድን ነው በተፈጠረባቸው ጉዳይ ላይ ለምን ይወያያሉ? ነው በጣም አጂብ እኮ ነው ለእኔ ወላሂ። ለአንድ ቀን ኦሮሞ ብትሆኑ በተለይ የክልል ሶስት ሰዎች በጣም ጥሩ ነበረ። እንደዚህ አይነት ነገር ተፈጠረ፣ ሁሉም ወጡ፣ ሁሉም ተናገሩ። እኔ ስናገር ነበር በአማርኛ አታርጉት፣ በአማርኛ እነዚህ ሰዎች እንዳይሰሙ ለረሱል ክብር ሳይሆን በረሱል ክብር ስም እናንተን ለማጥቃት እችን ነገር ይጠቀሟታል። ወላሂ አልኩት፣ አልቀረም ተጠቀሟት። ለረሱል ክብር የሚጨነቅ ሰው ሶለላሁ ዐለይሂ ወሰለም ወላሂ በእሳቸው ስለተሰደቡ እሳቸውን የሰደበውን ሰው ከምትጠላው ፖለቲከኛ ወስደ ማገናኘት የምታገናኘው ማንን ነው? በእርግጥ ያ ሰው የዛ ፖለቲካ ኃይል መሪ ከሆነ ቀጥታ ታገናኘዋለህ።
በተቃራኒው እኮ ግብፅ ተቀምጠህ ትበበላለህ አንተ ድንዙስ ኦነግ ሸኔ። ኦነግ ሸኔ በነገራችን ላይ ሸኔ ማለት አምስት ማለት ነው። ኦነግ ሸኔ የሚባል የለም። ሸኔ የሚለውን ስም የሰጠው ጠላት ነው። ኦነግን ብልጽግናዎች ራሳቸው ኦነግ ብለው ቀጥታ ኦነግ ብለው አታክ ማድረግ አይችሉም፣ ይፈራሉ። ኦነግ ማለት ህዝብ እንደሆነ ያውቃሉ። ለዚህም ነው ኦነግ ሸኔ ያሉት። አሁን እነሱን ተከትለ አሁን ለምሳሌ የኔ ስሜ መሐመድ ነው። አንድ የሚጠላኝ ሰው መጥቶ ከበደ ነህ ቢለኝ ትክክለኛው ስሜ መሐመድ ነው። እሱን ተከትለ ነው ከበደ የምትለኝ ወይስ ትክክለኛው በትክክለኛ ስሜ ነው መሐመድ ብለህ የምጠራኝ? ጀስት ቴል ሚ ነገር እንግዲህ በየትኛው ነው የምጠራኝ? በሱ ነው ወይስ በኔ? ለማንኛውም ልክ ተመሳሳይ ነገር ነው። ሸኔ ማለት አምስት ማለት ነው። አምስት ማዕከላዊ ኮሚቴዎች አሉት ለኦነግ ሸኔ የሚባሉ ማለት ነው። አሁን ያለውን ኦነግ ሸኔ ያሉት በነዛ በአምስቱ ስም ነው። እነዛ አምስቱ ሰዎች ደግሞ አሁን በአሁኑ ሰዓት የሉም። ከዛ ላይ አሁን ያለው ኦነግ በተዋረድ መጥቶ ትንታግ በሆኑ በወጣቶች የሚመራ ነው። ኦዳ ተርቢ እኔን የሚያክል ልጅ ነው። ወጣት ነው የመጨረሻ ማለት ነው። ሽማግሌ ነህ እንዳትሉ እና ሀያት አምዛ ወጣት ናቸው። እሳቸው ከሰላሳ ሰላሳ አምስት ነው እድሜያቸው። በወጣቶች የሚመራ አዛውንቶች የላሸቁ መሆናቸው ታውቁ። አብዛኞቹ ወደ ብልጽግና ሄደዋል አዛውንቶቹ። ለዚህም ነው ኦነግን ኦነግ ብለው መስደብ ስለማይችሉ፣ ኦነግ ብለው ማብጠልጠል ስለማይችሉ ኦነግ ሸኔ ያሉት እና ረሱል ሰለላሁ ዐለይሂ ወሰለም መሰደባቸው ክብራቸው ያስጨነቀ ከሆነ አዙረህ ተሳዳቢውን ከምጠላው ድርጅት ጋር ለምን ታገናኛለህ? የረሱል ሰለላሁ ዐለይሂ ወሰለም ክብር የሚያስጨንቅ ከሆነ አሜሪካ ነው ያለው አሁን ይህንን ነገር የምታወራው። አብዛኛ እሱን በህግ መፋረድ ነው። ኦሮሞች እየተፋረዱት እንዳለ፣ ኦሮሞች እንዳው እያወገዙት እንዳለ፣ አንተ ግን የረሱል ክብር ሳይሆን በረሱል ክብር ምን መጠቀም አለብኝ ብለህ አስልተህ ነው ኦሮሞን ለመበተን የመጣኸው። ይሄው በዚህ ጉዳይ ላይ ረጅም አወራሁ። በጣም አስጠሊታም ስለሆነ ማለት ነው። በጣም አስጠሊታ በድርጅት ደረጃ እኔ በጣም የምወዳቸው ለዚህ እኮ ከማንም በላይ አንተ ወጥተህ እነሱ ላይ ማላከክ ከመጀመር በፊት ኦላ ኦነግ ወይም ደግሞ ኦኤልኤ በአመራሮቹ አማካኝነት ነው ጉዳዩን ያወገዘው የመጀመሪያው ሰው እነ ሀያት አምዛ እነ ኦዳ ተርቢ ሀታ ሼኩ ራሱ ኦነግ ናቸው እንጂ እነዛ ሼኩ ወይ ቀዩ የሚያምሩት ቆንጆ ሼክ እሳቸው ራሱ ኦነግ ናቸው። እና ለማንኛውም በተለያዩ ግንባሮች ላይ የነበረው ጉዳይ ቅድም እንደነገርኳችሁ ነው። ድል አደረግን ብለው የገቡበት ቦታ ላይ ወጥመድ እንደነበረ ባለፈው ስንናገር ነበር። ወጥመዱ ውስጥ ገብተዋል። ይዘውት የገቡትንም አስረክበዋል። ያስረከቡት ንብረት ብቻ ሳይሆን ታንክ ብቻ ሳይሆን መድፍ ብቻ ሳይሆን ሕይወትም ነው ያስረከቡት። ባይገቡ ደስ ይለኝ ነበረ። በእርግጥ የምሬ ነው የምላችሁ፣ በተለይ ወጣቱ ባይገባ ደስ ይለኝ ነበር። ምንም ስልጠና የሌለው ብቃት ያሌለው አንድ ወር አሁን ራሱ አፈሳ እየተደረገ ነው። ሁለት ቀን መሳሪያ እንዴት መሸከም እንዳለበት ካሳዩት በኋላ ወስደው ያስገቡታል። በድንጋይ ተዋግቶ ጦርነቱ እንዲያሸንፍላቸው የሚፈልጉ ይመስለኛል። ወይም ደግሞ የኢትዮጵያን ሕዝብ ቁጥሩን ለመቀነስ ትግል የሚያደርጉም ይመስለኛል። በጣም የሚያሳዝነው ደግሞ ባለፈው የገደሏቸውን አባገዳዎች ብታዩ ገዳይ ምን አይነት ጨካኝ እንደሆነ የምታውቁት በዚህ ነው። እነታዬ ዳንዳ ወጥቶ የገደላቸው ኦነግ ሸኔ ነው አሉ። ከዚህ በፊት አጫሉ ሁንዴሳን ገደሉ፣ ኦነግ ሸኔና ህወሓት ናቸው የገደሉት ብለው አስነገሩ። ጀዋርም ጭምር በግድያው እጁ አለበት ብለው አስነገሩ። ጀዋርን ማሰር ስለሚችሉ አሰሩት። የታጠቀ አይደለማ፣ የታጠቀ አይደለም፣ ወታደር የለውም። የታጠቀው ሀሳብ እንጂ ጉልበት አልታጠቀም። አሰሩት፣ ግን እነዛን ማሰር አልቻሉም። ቢኮዝ ሀሳብ ብቻ ሳይሆን የታጠቁት ብልጽግና በሚገባው ቋንቋ ሁሉ በሀሳብም ይሁን በጡንቻ ለማናገር የተዘጋጁ ሰዎች ስለሆኑ ስማቸውን ከማጥፋት ባለፈ ምንም ሊያደርጋቸው አልቻለም።
ኦላን ቲዲኤፍ ነው። ጦርነቱ ተነሳ፣ ያው ዛሬ በደንብ አድርገው እያናገሩት ነው። እኔ ወላሂ አንዳንዴ በጣም አዝናለሁ። በጣም በርካታ ፍንጮች እየደረሷቸው ለሰዓቱ ብቻ ፕሮፓጋንዳ ለመስራት ሄደው ገቡ እሳት ላይ። አውቀው የለቀቁት ነው። ሀታ ይሄንን ታጣቂውን ኃይል ወይም ደግሞ ማን ነው ኦላን እና ቲዲኤፍን የሚደግፈው ኃይል ራሱ ወጥመድ እንደሆነ ፍንጭ ሲሰጣቸው ነበር። ይኸው ካዛኪስታ ግንባር ላይ በሀያ ሺህ የሚቆጠር ነፍስ ቀላል ቁጥር ሊመስላችሁ ይችላል። ከዚህ በፊት የሞተው በግልጽ ስላልተነገራችሁ ከሀያ ሺህ በላይ ነፍስ ካዛኪስታ ጭፍራ። አሁን ዛሬ ለምንድን ነው ሄደው እዛ አካባቢ ፕሮፓጋንዳ የማይሰሩት? እሱንም ጥያቄ መጠየቅ ያስፈልጋል። እንትን አስቀምጬላችሁ ነበረ፣ ሀሳብ ካላችሁ መግባት ትችላላችሁ። ምንድን ነው ሱፐር ስቲከር የገጫችሁ ሰዎች በጣም እናመሰግናለን። እንትን አስቀምጬላችሁ ነበረ፣ ምንድን ነው ሊንክ። እምቢ ብሏችሁ ይሁን እንደባለፈው አላውቅም፣ እንድትገቡና ሀሳባችሁን እንድትሰጡ ነበር። አላህ ለሀገራችን ሀያት ዩብ አበይ ቦገሬ ትመጣሽ በዶላር ሰፖርት ስለሆነ አወራ በደንብ አያለመተዋወቅ። ሰባት አመት በሙሉ ሳወራ የማታውቁኝ ሰዎች ዛሬ ሌላ ነገር ብትናገሩ አይገርመኝም፣ አይገርምም። ለማንኛውም ሌላኛው ሰበር ዜና ኤርትራ ከአሜሪካ ጋር ተስማምታለች ይመስለኛል። ያው ተራራው ተበልቷል በሁሉም አቅጣጫ፣ በተጠመደለት ወጥመድ ሄዶ ገብቷል። ተራራው ኤርትራ ኮሊደሯን ወደ ትግራይ ከፍታለች። የሚገቡ እህሎች ለማስገባት የተስማማች ትመስላለች። ይህንን ደግሞ አንድ የአሜሪካ ከፍተኛ ባለስልጣን ነው በትዊተር ገጻቸው የገለጹት። ያው የሚጠበቅ ነው። ፖለቲካ ላይ ብዙም ደካማ ናቸው እነዚህ ልሙጦች። በቃ ክፍት ነው ሂደ ግባ ከተባለ ሆ ብሎ እየጨፈረ እንደውም ሲገባ አንኳኩቶ የገባ ይመስል ይፎክራል። አንድ ቦታ ላይ ሳይዋጋ ገብቶ ይህንን ምሽግ ደመሰስን፣ ይህንን እንደመሰስን አብይ ራሱ ፎቶ ሲነሳ ሰልፊ። ኧረ ተው በእናት ተረጋጋ። እኛ ወደ ካሳ ማነው ካሳ ማነው ይሄ ምንድን ነው? እባክህ ጋሽና ሲገቡ ላሊበላም፣ ወልዲያም፣ ደሴም ክፍት እንደሆነ ከትላንት ጀምሮ ስንናገር ነበር። አሁንም ክፍት ነው። በነገራችን ላይ ክፍት ነው ስንል ግን ከተማው ነው ክፍት። ሌላ ቦታውን አላቅም እያለሁ አሁኑ፣ ከተማው ግን ክፍት ነው፣ ሄዶ መግባት ይቻላል። ግን አሁን ትምህርት የወሰዱ ይመስለኛል። ትላንትና ከትላንት ወዳ ሰሞኑን ነገ ነበር ያሉት። ነገ ላሊበላንና ደሴንን ማን ነው ደሴንና ወልዲያን እንቆጣጠራለን ብለው ነበር። ያው ዛሬ ስንጠብቃቸው ነበረ። የተማሩ ይመስለኛል፣ አልገቡም። ምክንያቱም ጋሽና ላይ ቀላል አልተወቀቱም፣ ቀላል አልተወቀቱም። አቤት ድንግል ድንግል ታንኮች እኮ ናቸው የገቡት በእጃቸው። ድንግል ድንግል ሄዶ ከመኪናው ላይ ሳይወርድ ነው የከበቡት። ከየት እንዴት መጡ አላህ ይወቀው። ምክንያቱም ጦርነቱ ሀያት እግራ አይግባሽ። ጦርነት አንድን ወገን ብቻ ዝም ብሎ የምንከተል ከሆነ ግራ ይገባናል። ከፍላጎት መውጣት ነው መጀመሪያ። እኔ አሁን በብዛት ፌስቡኬ ላይ ይሁን ትዊተሬ ላይ በብዛት ፎሎ የማደርጋቸው በብዛት እምጠላቸውን ሰዎች ነው እምጠላቸው። ወላሂ ላዚ በየትኛውም በአማራዊ ሚዲያ ላይ እምጠላቸውን ሰዎች ነው ፎሎ ማደርገው። እንዴት ዋሉ? ምን አወሩ? አካሄዳቸው እንዴት ነው? ስለምታዩ ሰው ለማወቅ እኮ መከተል አለብሽ መጀመሪያ። ስለጠላሽው ብቻ በቃ የሚያወራው አይሆንም ብለሽ ከተውሽው ሴራው ላይ ወጥመዱ ላይ በቀላሉ ትገቢያለሽ፣ በቀላሉ። እኛ አሁን ያኔ በግልጽ እንደማይሰሙን ስለምናውቅ ነበር። በግልጽ ቋንቋ በሩ ተከፍቷል ግን
ሳሩን እያሳዩ በሬውን ገደል እንደሚባለው ነው። በግልጽ ቋንቋ እያደረግ ጠላት ናቸው ብለው ስላመኑ ብቻ ማለት ነው። መስማት አልፈለጉ። በርካታ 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 በኦላ በኩል በቲዲኤፍ በኩል ያሉ አክቲቪስቶች በግልጽ ሲናገሩ ነበር። በግልጽ እንደማያምኗቸው ያውቃሉ። እኔም በበኩሌ ብልጽግና በኩል ያለው ሰው የሚጠላኝ ሰው እኔን ያምናል፣ እኔ ደግሞ ይጠረጥራል ብዬ አልጠብቅም። በግልጽ ቋንቋ ተናግረናል። አሁንም በግልጽ ቋንቋ እንናገራለን። የቀረውን ቦታ ላይ ግቡ። ከሚሴ ላይ የሆኑትን እኔ ንፍሮ ነው የሆኑት። ያሳዝነኛል። እዛ ጋር ንፍሮ እየሆነ ያለው በየሚዲያው ወጥቶ የሚሸልለው የሚጎረረው ኢትዮጵያ አትፈርስም ብሎ ፎቶ የሚነሳው ድራማ የሚሰራው እሱ ቢሆን ምንም ችግር የለብኝም። በሚዲያ የማናውቃቸው ፈቅደው ይሁን ተገደው ይሁን የመጡ አላውቅም፣ አናውቅማ። ሲፎክር የሚውለሙማ ፈቅዶ እንደመጣ በፉከራው አሳይቶናል። እነዛ ግን ሄደው በሺዎች የሚያልቁ ንፍሮ ታውቃላችሁ? ይሄ ምዳኑ ሸክላ ላይ የሚቀቀል ንፍሮ እላዩ ላይ የስልጤ እናቶች መሬት ተቆፉ ድችራ ይባላል። ድችራ ነው የሚከደነው በደንብ እንዲመስል ማለት። እንደዛ ነው የሆኑት። ከሚሴ ገቡ። ጭፍራ ላይ ግን የሆነው በጣም አሳዛኝ ነው። በጣም ወታደሮቹ ታንኮቹ ገቡ። ከገቡ በኋላ ከአዛዦቻቸው ጋር የሚገናኙበት መገናኘት እንኳን እንዳይችሉ ነው የተደረገው። ከነ ታንኩም የት እንደጠፉ አያውቅመው፣ የት እንደተሰወሩ መገናኛው ተቋረጠ። የመጡ ፍሬሽ ፍሬሽ አንድም ያልተወከሱ ያልተበሉ ታንኮች በእጅ ገቡ። ጦርነት ማለት ይሄ ነው። ጠላትን ስበህ ትወጣለህ፣ ካስገባውና ሰብስበህ ትጨምቀዋለህ። ያኔ ትዝ ይለኛል ከአንድ ዓመት በፊት ከአራቱ መቅጣጫ ወደ ትግራይ የሄደው ቁጥር ስፍር የለውም። ዛሬማ ምን ተዳክሟል? የለም እኮ ዛሬ። አንደኛ የዛኔ ወደዛ የገባው ሁሉም ብቃት ያለው ነው። ብቃት ያለው አሁን መቀሌ ላይ ተማርኮ የምታዩት በጣም ብቃት ያለው ወታደር ነው። ብቃት ያለው ላለፉት 27 ዓመት ኢትዮጵያ ጭራሽ ምሳሌ የስልጤ እናቶች ማሜተው። እውነቴን እኮ ነው የምልሽ። የስልጤ እናቶች ንፍሮ ሲቀቅሉ ምዳኑ አለ፣ ሸክላ ምዳኑ ነው የሚባለው። ሸክላ ድስት አይደለም፣ ሸክላ ድስት አይደለም፣ ከሱ ትልቅ ነው። እሱ ላይ ንፍሮን ያደርጋሉ፣ ውሃ ያደርጋሉ፣ በደንብ እንዲበስል ይሽቆራ እንዲሆን ማለት ነው። እላዩ ላይ መሬት ተቆፍሮ ከነሳሩ አለ፣ እሱን ያደርጉበታል። በቃ ነው ሲጣፍጥ ብታዩት እና የሚጣፍጥ የሚጣፍጥ ንፍሮ ነው የሆኑት። ወላሂ ላ እና ጦርነቱ በተደጋጋሚ እንደምንናገረው ነው የሚደረገው በነዛ ፕላን መሰረት ነው። እኔና አንቺ አሁን እኔና ሀያት ልንደባደብ ነው። የምንደባደብበትን ቦታ እኔ ፕላን አውጥቼ እኔ አዘጋጅቼ የቱጋ ቆሜ ጥላት አለው የቱጋ ቆሜ። ከዛ አንቺ ትመጫለሽ፣ የሆነ በር ከፈትኩልሽ ተከፈተ ሊለ ዘው ብለሽ ትገቢያለሽ። ከዛ እንዳዘጋጀሁት ነው ጠዋርጌ ጥልሻለሁ ማለት ነው። የሆነው ይሄ ነው። ወላሂ በጣም ያሳዝናል። በጣም በርካታ አሁን ከሰሞኑ ተደናግጠዋል። ሂዱ ሚዲያዎቻቸውን እዩዋቸው። ይህን ቦታ ያዝን፣ ይህን ቦታ ፎቶ ምናምን የለም ሰሞኑ። ሰላም ጤና ይስጥልኝ። ይሄ ካዛኪስታን ነው። ካዛኪስታን አካባቢ የሰበርነው ምሽግ ነው። ይሄ ደግሞ ጋሽና አካባቢ የሰበርነው ምሽግ ነው ምናምን የለም። አይደለም እንደዛ ብለው ቪዲዮ ሊሰሩ ከመስራት ከሰሩ በኋላ ያን የመጀመሪያውን ቪዲዮ ከሰሩ በኋላ የመጀመሪያውን ፎቶ ከተነሱ በኋላ የገቡ ሰላም ነው ብለው ያስገቧቸው ሰራዊቶች የሉም። በየሜዳው ተበትነዋል። ያው እድለኛ የሆኑት ተማርከዋል። የሆነ ያለው ይሄ ነው። አንዳንዶቹ ደግሞ ዛሬ ያው ግንባር ላይ አጀንዳ ሲጠፋበት ግንባር ላይ ወጥመድ መሆኑን ሲያውቅ ትንሽ ተረጋግቷል። በእርግጠኝነት የብልጽግና ጀነራሎች ብልጽግናዎች አሁን ደርሶ ማለት ነው ወጥመድ እንደሆነ ገብቷቸዋል። ለዛም ነው ዛሬ ጋፕ ያደረጉት። መጀመሪያ የገቡባቸው አካባቢዎች ላይ በጣም ስለተወቁ
በጣም ስለተጠፈጠፉ በጥፊ ነው የተጠፈጠፉ። በጥፊ በካልቾ በጠረባ ምናምን ዋይ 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 ነው ያስባሏቸው። ያን ስለተደረገ አሁን ሰሞኑን ነገ እንገባለን ያሏቸው ወልዲያና ደሴ ላይ ለመግባት ፈርተዋል፣ ቆመዋል። ግን ከቆሙ በኋላ ይሄ ግሪሳው በዚህ ጋር የሚሰማው ወሬ እንዳይረብሸው ደግሞ ከአዲስ አበባ በየቤቱ ሰላማዊ ትግራዋያንን ሰብስበው ነበረ። ባለፈው ሲሰበስቡ እንደነበረ አዲስ አበባ ተጨንቃ በነበረ ሰሞን ላይ ቲዲኤፍ ባህር ዳር በነበረ ጊዜ ማለት ነው፣ ደብረ ብርሃን በነበረ ጊዜ ይዘኔ ሰብስበው ያሰቡትን የትግራይ ተወላጅ የአብይ አህመድን ጥሪ ሰምቶ እጅ የሰጠ ነው ብለው አመጡት። በችርቻሮ በጅምላ ያሰሩትን በችርቻሮ አመጡት። በቃ አሁን ይሄ ግሪሳ ማሰብ የተሳነው ደስታው እዛ ጋር ነው። በቃ አማራ ክልል ወስደን ጤፍ እናሳጭዳቸው ይላል። የትኛው አማራ ክልል? ጎንደር ላይ ነው? ጎጃም ላይ? ወሎ ስቲል ነው በቲዲኤፍ እጅ ነች። ቲዲኤፍ እንደው ግቡ ብሎ የለቀቀላቸውን ገብተው መያዝ አልፈለጉም። አሁን ባን ነው ይመስለኛል። ለማንኛውም ቲኤምኤች ጀምሯል አሉ። ቲኤምኤችን እናንተ መሄዳችሁ እዩ፣ እኔ መሄጃ ያለው ምክንያቱም ያው ያለውን ተጨባጭ ከኔ በላይ በቪዲዮ በማስረጃ ቁጭ የሚያደርጉላት እኔ ስናገራቸው ለነበሩ ነገሮች ራሱ ኤቪደንስ የሚሆነው ቲኤምኤች ነው። ቲኤምኤች አሁን ነው የሚናገረው፣ እኔ ከተናገርኩ በኋላ ነው። ግን ለተናገርኳቸው ወጥመዶች ምናምን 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 ማስረጃ እዛ ጋር ታገኛላችሁ። በቃ እዛ ጋር ታገኛላችሁ። እነሱ በቪዲዮ በምናምን እያመጡ ከነ ሙርኮኛው ከነ ታንኩ ምናምን እያመጡ ያሳያችኋል። እኔ ለዛ ቴክኖሎጂ ስላልበቃው አክሰሱ ስለሌለኝ ምንድነው የቴክኖሎጂው ወደፊት ልለምድ እችላለሁ፣ ምናልባት ላዳብር እችላለሁ። የማገኛቸውን ቪዲዮዎች እያመጣው ለእናንተ እያሳየው ምናምን ነገር እኮ ማስረጃ ይሄ ነው ይሄ ነው። ብዙ ጊዜ አሁን በሱ ተጀምሯል። አሁን ግቡ ዳይ ወደ ቲኤምኤች ቲኤምኤች ዩቱብ ላይ ሰርች አድርጉትና ግቡ። የምሬን ነው ብላችሁ ቅድም ለተናገርኩት ነገር በአጠቃላይ እነሱ ሳይገቡ በፊት ለተናገርኩት እነሱ ከገቡ በኋላ ማስረጃ ታገኛላችሁ። ሰላም አሉ።